ዛሬ ደግሞ የምናየው እንዴት አድርገን ስፓይነር ፔጅ ወደ ፔጅ እንዲያደርግልን እንዴት እንደምናደርግ ስፓይነርን ተጠቅመን እናያለን። ለምሳሌ ይኸው እንደምታዩት ነው። ይሄኛው ነው ስፓይነሩ። ከዛ በኋላ ክሊክ ስናደርገው ይህንን ሰከንድ በሚለውን ስንነካ ወደ ሌላ ፔጅ ይመልሰናል። እንዲሁም ሜን የሚለውን ስንነካ ደግሞ ወደ ቅድሙ ፔጅ ይመልሰናል ማለት ነው። እንዲሁም ሌሎቹንም ፔጅ መስራት እንችላለን። እንዴት እንደዚህ አይነት ስፓይነርን ተጠቅመን እንዴት እንደምንሰራ እናያለን። ወደ ስኬቸራችን እንሄድና ለአፕሊኬሽናችን ኔም እንሰጠዋለን። ከክሬት የፕላስ ምልክቷን ነክተን እዚህ ጋር ክሬት እናደርጋለን ኔም። እሺ በመቀጠል ዝም ብለን እንዲታይልን አንዳንድ ቴክስቶች ምናምን እናስገባለን። ይሄ ዝም ብዬ ቴክስት አስገባው። ሄቱን ትንሽ ዝም ብዬ ጎላ እንዲል አድርገው። ዋናው ትኩረታችን እኛ ይሄ አይደለም ስፓይነሩን ለመስራት ነው። ያው በመቀጠል ስፓይነር የሚለው ወደ ታች ሄደን ሊስት ላይ የሚለው ላይ ከሊስት ውስጥ ስፓይነር የምትለዋ ቹት እዚህ ጋር አለች። ይችኛዋ እሷን ድሮፕ እናደርጋታለን። በመቀጠል ኢቨንት ላይ እንሄዳለን። ከዛ ኢቨንት ላይ እንሄድና ኦን ክሬት ዜን ሊስት አድ እናደርጋለን ማለት ነው። አድ ሊስት ሊስቱን አድ የምናደርገው ደግሞ ስትሪንግ ላይ ነው። ስትሪንግ ላይ እንሄድና ኔም እንሰጠዋለን ሊስቱ። እሺ ክሬት ተደርጎልናል። በመቀጠል አርቱን ቢለውን እንወስዳለን። እኔ 2 ይበቃኛል። ሌላም መጨመር እንችላለን። እነዚህ ስፒነሮቹ ናቸው ሲቀየር እንዲቀየሩ የምናደርጋባቸው 4ም 5ም 6ም ሊሆን ይችላል። እኔ በ2 ነው ስራው። ከዛ በመቀጠል ቪው ላይ እንሄድና ሴት ስፓይነር ዳታ የሚለውን እንወስዳለን። ከዛ እሱን አንድ ላይ እናያይዘውና እዚህ ጋር ሰሌክት እናደርግለታለን። ሊስት ስፓይነር ዳታ አሁንም እንደዛው ስፓይነር ዋን ሊስት የሚለው ላይ። ከዛ በመቀጠል ለመጀመሪያው ስፓይነር ኔም እንሰጠዋለን። ሜን አልኩት። ለሚቀጥለው ደግሞ ሰከንድ ማለት እችላለሁ። እሺ በመቀጠል ደግሞ ቪው ላይ እንሄዳለን። ቪው ላይ ሄደን እዚህ ቪው ላይ ሄደን ክሊክ ስናደርግ ባዶ ነው እዚህ ጋር። ከዛችን የፕላስ ምልክቷን እዚህ ጋር ያለችውን የፕላስ ምልክት ነክተን እና ስፒነሩን አድ እናደርጋለን ማለት ነው። ክሊክ አድ እናደርጋለን። እዛ ውስጥ እንገባና ደግሞ እሱንም እናስተካክላለን። ኮንትሮል የሚለው ላይ ገብተን ኢፍ ዜን የሚለውን ኮንትሮል ላይ ገብተን ኢፍ ዜን የሚለውን ብሎክ እንወስዳለን። በመቀጠል ደግሞ ኦፕሬተር ላይ እንሄዳለን። ኦፕሬተር ላይ እንሄድና እዚህ ኳሊስቱ የሚለውን እንወስዳለን ማለት ነው። አሁንም ኮንትሮል ላይ ደጋሚ አንድ እንጨምራለን። እዛ እናያይዛቸዋለን። አሁንም ኦፕሬተር ላይ እንሄድና እዚህ ኳሊስቱ የሚለውን ደጋሚ እንወስዳለን። እሺ በመቀጠል ቪው ላይ እንሄዳለን። ጌት ሴሌክሽን የሚለውን ስፓይነር ጌት ሴሌክሽን የሚለውን እንወስዳለን። 2 ላይ እናስገባለን። እዚህኛው ላይም እናስገባለን። ለዚህ ሰሌክት እናደርግለታለን ስፓይነር ዋንን። ዜን ዚ ኳሊስቱ ዚስ ኢንዴክስ 0 ነው። ይሄኛው ደግሞ 1 ነው። እሺ በመቀጠል ኮምፖነንት ላይ እንሄድና አድ ኮምፖነንት የምትለዋን ነክተን አድ እናደርጋለን። ኮምፖነንት አድ የምናደርገው ኮምፖነንት ደግሞ ኢንቴንት ነው። ኢንቴንት የሚጠቅመን ከአንዱ ስክሪን ወደ አንዱ ስክሪን ቼንጅ እንዲያደርግልን ነው። ስለዚህ እኔ ዝም ብዬ ኔም ሰጠሁት። እሺ አደረግኩ። በመቀጠል ሴት ስክሪን እና ስታርት አክቲቪቲ 2 ወስዳለሁ። በመቀጠል ሰሌክት አደርግለታለሁ እዚሁ ጋር። ከዛ ክላሱ ደግሞ ሜን አክቲቪቲ ነው። እሺ በመቀጠል አንድ ላይ ያይዘዋለሁ ማለት ነው። እሺ በመቀጠል ይሄንን ሴፍ አድርገን ደግሞ እንወጣና እዚህ ጋር ይሄን ሜን ኤክስኤምኤል የሚለውን እዚህ ጋር ያለውን ሜን ኤክስኤምኤል የሚለውን ክሊክ እናደርግና እዚህ ጋር እቺን የፕላስ ምልክቷን ነክተን አድ እናደርጋለን። እዚህ ጋር ኔም እንሰጠዋለን። እሺ አድ ካረግን በኋላ
ክሊክ አድርገን እዛ ላይ እንገባለን። ለሱም ያስፈልገናል ዝም ብለን ቴክስት ቪው እናስገባለን። እሺ በመቀጠል ስፓይነር ሊስት ላይ ሄደን ለዚህም በተመሳሳይ ስቴፕ በዛ ስቴፕ መሰረት እንሰራለን ማለት ነው። ስፓይነር ላይ እንሄድና ኦን ክሬት፣ ከዛ በመቀጠል እዚህ ጋር ሊስት አድ እናደርጋለን ማለት ነው። ስትሪንግ የሚባለው ሊስት ተመሳሳይ ስቴፕ ነው ከዛ ከምናደርገው። ሊስት 2 እንወስዳለን። ከዛ በኋላ ቪው ላይ እንሄድና ሴት ዳታ ሴት ስፓይነር ዳታ የሚለውን ክሊክ እናደርጋለን። ሊስት እዚህ ጋር ኔሙን እንቀይረዋለን። ይሄ ሰከንድ ነው። እሺ ሜን ወደ ሜን እንዲሄድ አንድ ላይ ካያየነው በኋላ አሁንም ደግሞ ቪው ላይ እንሄድና ፕላስ ምልክት ነክተን ስፓይነር ሰሌክት አድርገን አድ እናደርጋለን። እሱ ላይ ገብተን በመቀጠል የቅድሙን ስቴፕ እናደርጋለን ማለት ነው። 2 እንወስዳለን። ኦፕሬተር ኮንትሮል፣ ከዛ ኦፕሬተር ላይ ዜን የሚለውን ነው ኢፍ ዜን የሚለውን ኮንትሮል ነው የምንወስደው። ኦፕሬተር ላይ ደግሞ ሄደን እዚህ ኳሊስት የምትለውን 2 እንወስዳለን ማለት ነው። ከዛ ቪው ላይ ሄደን ሴም ስቴፕ ነው እንግዲህ ጌት ሴሌክሽን እሺ ኮምፖነንት ላይ ሄደን ምን ደግሞ ድጋሜ ኢንቴንት አድ እናደርጋለን ማለት ነው። ስታርት አክቲቪቲ ሴት ስክሪን እዚህ ጋርም ሴሌክት እናደርጋለን ማለት ነው። ወደ እዚህ ጋር ሜን አክቲቪቲ ነው የምንለው። እዛ ጋር ሄደን እናስተካክለዋለን። ሰከንድ ቱን ስክሪን ሲነካው ወዴት ሄድ ስፔነሩ ሲነካ ነው የሚለው ወደ ሜን አክቲቪቲው ነው። እሺ እዚህ ጋር ሴሌክት እናደርግና እነዚህን ኢንዴክሱንም እንደዛው 0 1 እዚህ ጋር እዛኛው ላይ ማስተካከል ያለብን እዚች ጋር ነች። እዚህ ጋር ሜን አክቲቪቲ ነው፣ እዚህኛው ላይ ነው ሜን አክቲቪቲ የሚሆነው፣ እዛኛው ላይ ሰከንድ አክቲቪቲ ነው የሚሆነው። ሶሪ ጃምፕ ስላልኩት ወደ ኋላ እንመለስና ሜን አክቲቪቲ ላይ እንሄድና ኤክስኤምኤል ላይ ከዛ እዚህ ጋር ሜን አክቲቪቲ የሚለውን ሰከንድ አክቲቪቲ ነው የምንለው። በቃ ይሄንን ጨርሰናል። እስቲ ረን አድርገን ቼክ እናድርገው። እሺ ይሄን ቪዲዮ ከወደዳችሁት ላይክ እያደረጋችሁ እንዲሁም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑልኝ እላለሁ። እንዲሁም ቪዲዮ ስለቅ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ክሊክ ማድረግ እንዳትረሱ። እንዲሁም በኮሜንት ቦክስ አንዳንድ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በኮሜንት ቦክስ እያስቀመጣችሁ ሰፖርት እንድታደርጉኝ እላለሁ። እሺ ኢንስታል እያደረግን ነው። እሺ ኦፕን እንለዋለን። እሺ እዚህ ጋር አችሁትና የስፓይነር ምልክቷ እዚች ጋር አለች። ይኸውና ስፓይነሩ። እሺ ክሊክ እናደርጋትና ቼንጅ እንደማያደርግና እንደሚያደርግ እናያለን። ሰከንድ ስክሪን ይኸው እንደምታዩት ነው ቼንጅ አድርጓል። እስቲ ለመለየት ወይ ቀለሙንም መቀየር እንችላለን። ብቻ ያው ሰርቷል፣ ያው አይተናል፣ ቼንጅ አድርጓል። በደንብ እንዲለይ ከፈለግን ደግሞ እስቲ ቀለም ነገር እናድርግ። ቴክስቱን አንዱን ባክግራውንድ ከለሩን ብናስተካክለው አሪፍ ነው። ለመለየት ቼንጅ እንደሚያደርግና እንደማያደርግ ነው እንጂ እና አላስፈላጊ አይደለም። ያው እስቲ ነው ለይተነዋል። ይሄ እንደምታዩት የኛው ቦክስ ብላክ ነው። እስቲ ዋይት መሆን አለበት ሰከንድ ስክሪኑ። ይሄው እንደምታዩት ነው፣ ዋይት ነው ማለት ነው። ይሰራል ማለት ነው። ያው ድጋሚ ያሳያችሁ ካልታያችሁ ምናምን በሚል ነው። ይኸውና እንግዲህ ከአንድ ወደ አንዱ መሄድ እንችላለን እንደዚህ ስፓይነርን ተጠቅመን ማለት ነው። የዛሬ ቪዲዮአችን ይሄ ነበር። አመሰግናለሁ።